ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ትንሽ ጠፍቼ ነበረ፣ አሁን ተመልሻለሁ። እንግዲህ ዛሬ ደግሞ ወደ ብራይስ ካኒያን ናሽናል ፓርክ ዩታ እንሄዳለን። ሆፕሊ ትወዱታላችሁ ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። እንግዲህ እዚህ ናሽናል ፓርክ ለመምጣት የሚያስፈልገው እንግዲህ ከያላችሁበት ቦታ በመጀመሪያ እንግዲህ ወደ ላስ ቬጋስ ነባዳ ሄዳችሁ የአራት ሰዓት ከግማሽ ያህል መንገድ ነው ወደ ብራይስ ካኒያን ናሽናል ፓርክ። ያው በዛው እግረ መንገዳችሁን ደስ የሚለውን ላስ ቬጋስን ጎብኝታችሁ ማለት ነው ወደ ዛያን ናሽናል ፓርክ የምትሄዱት። ሌላኛው ራቱ ደግሞ ሳልክ ሲቲ ዩታ ነው። እሱም ከዚህኛው ኤርፖርትም የአራት ሰዓት ከግማሽ መንገድ ነው ድራይቭ ማድረግ ነው። ሁለቱም ድራይቫቸው አንድ አይነት ነው። እቺኛዋ ደግሞ ደስ የምትል ትንሽ የምታምር ሲቲ ናት። በ2002 የኦሎምፒክ ዊንተር ኦሎምፒክ ተካሂዶበት ነበረ። በጣም ደስ የሚል ነው እንደምታዩት። እና እሱንም ራውት መጠቀም ይቻላል። ያው እንግዲህ እናንተ ትመርጣላችሁ እሱን ማለት ነው። በነገራችን ላይ አየሩ እንደ ኢትዮጵያ አይነት አየር ላይክ እንደ አዲስ አበባ አይነት አየር ነው ያለው። ቀን ቀን የመሞቅ ማታ ማታ ደግሞ የመቀዝቀዝ ማለት ነው። ስለዚህ ያው የሚመቻችሁን ልብስ ሌየር ያስፈልጋል ለማታ ማለት ነው። ቀን ላይ ደግሞ ያው ስለሚሞቅ ቀለል ያለ የሰመር ልብስ ማለት ነው። በተረፈ እንግዲህ እዚህ ናሽናል ፓርክ እኔ በጣም ስለወደድኩት እንዳሳያችሁ የወደድኩበት ሪዝን ሊትራሊ በቃ በጣም በቃ በእጅ ተሰርቶ ተጠቦ የተሰራ የሚመስል እንትን ነው። በቃ ናቹራሊ እንደዚህ የሆነ በጣም የሚያምር እንደምታዩት ድንጋዮቹ እንደዚህ ታወር የሚመስሉ ድንጋይ በድንጋዩ ላይ የተደራረበ የሚመስል በቃ ናቹራሊ ይሄ ማንም ያላስተካክለው እንደዚህ ሆኖ የተሰራ ነገር ነው። ለየት ይላል ሀይኩም። የእውነቱን ለመናገር በጣም ይለያል ከሌሎች ሀይኮች፣ ምክንያቱም በታናሎች መካከል የሆነ በር ነገር ምናምን ነው የሚኬደው። እንደ ኖርማል ሀይክ ጀስት በዛፍ ውስጥ ወይም ደግሞ ላይ ታች ብቻ በመውረድ አይደለም። እና እንግዲህ ለየት የሚያደርገው ይሄንን ሀይክ እሱ ነው። ሀይክ ለሚወድ ሰው እንግዲህ this is the thing። እና እውነቱን ለመናገር ሀይክም ለማይወድ ሰው ይሄን ያህል ከባድ ውጣ ውረድ የሌለው ነው። መንገዱም ቢሆን በረዶ ከሌለ ስኖ ከሌለ በስተቀር ፎር ዊል ድራይቭ መኪናም ያን ያህል አያስፈልግም። በኖርማል መኪና መሄድ ይቻላል። ያ እዩት ብቻ ይሄንን ውበት፣ በእውነት አይደንቅም? በቃ ማለት በጣም ደስ የሚል እውነቱን ለመናገር በአይን ሲታይና እንደዚህ በቪዲዮ ይለያል፣ ግን እጅግ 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 በጣም ያምራል። የሚያምር ቢዩቲፉል የሆነ እንትን ነው። ሁዱ ይሉታል እነዚህን ድንጋዮች፣ ሁዱ ነው የሚሏቸው። አይ ዶንት ኖ ዋት ሁዱ ሚንስ በት ሁዱ ነው የሚባሉት። እና በጣም የሚገርም ታወሮች ናቸው። እንግዲህ ወደ ከሰንሴት ፖይንት ወደ ሰንራይዝ ፖይንት ለመሄድ ይሄ ነው ራውቱ። አሁን ወደዛ እየሄድን ነው። እንደምታዩት የሚገራርም የሚደናንቅ ቅርጻ ቅርጽ ያለው የድንጋይ የሁዱ አይነት ነው እና በጣም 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 ያስገርማል። ይሄው እንደምታዩት ወደ ታች ሲታይ፣ ወደ ላይ ሲታይ፣ ወደ ጎን ሲታይ እንደዚህ አይነት የሚገራርም ነገር ነው የሚታየው። እኔ በጣም በጣም ነው የተደነቅኩት። ናሽናል ፓርኮች መሄድ እንወዳለን እና በጣም በጣም የወደድኩት ናሽናል ፓርክ ነው። እንደምታዩት ያው በዚህ በጉድጓድ በሚመስል በምናምን መካከል ነው ሀይኩ። ትንሽ ለየት ይላል ከኖርማል ሀይክ።
እና በጣም በጣም ደስ ይላል እኔ በጣም ወድጄዋለሁ ወደዛ እንግዲህ በጣም ብዙ የሆኑ ናሽናል ፓርኮች አሉ እናንተ መብረጥ ትችላላችሁ የፈለጋችሁትን አይነት እዛ ለመሄድ ብዙ ናሽናል ፓርኮች አሉ ከነሱ ውስጥ እንግዲህ እኔ የኔ ፌቨሪት የሆነው ሶ ፋር ብራይስ ካኒያን ነው ግን በጣም ብዙ አላቸው ብዙ እዚህ ቦታ በጣም የተለያየ ፓርኮች አሉ አንዱ እንግዲህ እኔ ወደድኩት ይሄንን ነው በጣም ነው የሚያምረው አያምርም የሆነ ሰው የሳለው አርት ነገር ነው እኮ የሚመስለው እና እውነቱን ለመናገር እኔ ሁልጊዜ እንደዚህ ናቹራል የሆነ ቦታ ሲሄድ የእግዚአብሔርን ስራ አይበታለሁ እደነቅበታለሁ እና it's really beautiful በቃ በጣም ደስ የሚል የሚያስደንቅ ነው እና እዚህ ጋር እንግዲህ ይሄንን ማፕ ያስገባው በሪዝን ሰዎች ያ ኮንፈርታቸውን ለመጠበቅ እንደ ነው ፊታቸው እንዳይታይ ብዬ ነው ሌላ እንግዲህ ከሰንራይዝ ፖይንት ወደ ኩዊን ጋርደን የሚወስደን ራውት ደግሞ ይሄ ነው እንግዲህ እንደምታዩት ትንሽ አባራማ ነገር ይመስላል የሚመች ጫማ ቢደረግ ጥሩ ነው ስኒከር ኦር ሃይኪንግ ቡትስ ነገር አድርጎ ያው የሚመች ልብስ መልበስ ነው የሚያስፈልገው ከዛ ውጪ እንግዲህ ወደዚህ ለመሄድ እንደነገርኳችሁ ኖርማል ሃይክ አይደለም እንደዚህ አለ አይደለ በድንጋይና ድንጋዮች መካከል በጉርጓዶች ወይም ደግሞ እንደ ምንድነው እንደ ታናል የሚመስል በእንደሱ እንደሱ መካከል ነው ግን ደግሞ እንደዚህ ፍለፊታችሁ መታየት ዛፍ ምናምን ሳይሆን ይሄ ደግሞ ድንጋይ ግን ተጠርቦ ተስተካክሎ የተቀመጠ የሚመስል ነገር ግን በማንም እጅ ያልተነካ እንደዚህ በተፈጥሮ ያማረ ነገር ነው እጅግ እጅግ በጣም ነው እኔ የተደመምኩት በጣም ነው ደስ ያለኝና ይሄንን ሳይ እውነቱን ለመናገር ላሊበላን ያስታውሰኛል ላሊበላ ሄድኩ ጊዜ በጣም ተገርም ያለው እና የሱ አይነት እንትን አለው ድንጋዩ ከለሩ አጠራረቡ ምናምን እሱን ይመስላል ይሄ ግን ምንም ሰው አልነካውም ናቹራል ነው ያው ናሽናል ፓርኮች በተቻለ አቅም ናቹራል ነው የሚያደርጓቸው ምንም አይነት ቴክኖሎጂ እንዲገባባቸው ስለማይፈለግ ማለት ነው አንዳንዴ ኢቨን ስልክ ሪሴፕሽን እንኳን አይገኝም ያናህል ነው ለናሽናል ፓርክ የሚጠነቀቁት እና በጣም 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 ነው ደስ የሚለው እና በዚህ ጋር አንድ ገደል ይመስላል ገደል የሚመሳስል ነገሮች አሉት ምናምን ግን ሃይኩ እውነቱን ለመናገር ሃይክ ለማይወድ ሰው እራሱ እንኳን ከባድ አይደለም በጣም በጣም ቀላል ነው ይኖ አባችሁ ካለ ሰው ጋር እየተጫወታችሁ ምናምን የምትሄዱበት ቀለል ያለ ቦታ ነው ማለት ነው ወደዚህም ስታዩ እየተደነቃችሁ የምትሄዱበት ቦታ ነው ያው በጉርጓድን በምናምን በድንጋዮች መካከልም ሃይክ ቢደረግ ማለት ነው which is different ደሞ ይኖ ደስ ይላል ለየት ያለም ነገር ስለሆነ በጣም ያምራል እና እኔ በጣም ኢንጆይ አድርጌዋለሁ አሁን እንግዲህ ወደ ኩዊን ጋርደን እየሄድን ነው እዛ ደግሞ ኩዊን ጋርደን ብለው የሰየሙበት ሪዝን ድንጋዩ ራሱ ማንም ሳያስተካክለው ልክ የኩዊን ቅርጽ ይዞ የኩዊን ኤልዛቤት ቅርጽ ይዞ የተቀመጠ ስለሆነ ኩዊን ኤልዛቤት ብለው የኩዊን ጋርደን ብለው ሰይመውታል እንግዲህ አሁን ወደዛ እየደረስን ነው እንደምታዩት it's really really beautiful በጣም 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 ነው የሚያምረው እና በነገራችን ላይ እንደነገርኳችሁ ቅድም አራት አይ ቲንክ አራት በላይ የሆነ ናሽናል ፓርክ አለ እዚ which is ለመምረጥ ይመቻል ሁሉም ሰው እንደ ፍላጎቱና እንደ ምርጫው እንዲሄድ ማለት ነው ካፒታል ሪፍ የሚባል አለ ካኒያን ላንድስ የሚባል አርችስ እና ብራይስ ካኒያን ይሄ ማለት ነው እና ዛየን ናሽናል ፓርክ ይባላል እንግዲህ እኛ ለጊዜው ይሄድ ነው ካኒያን ብራይስ ካኒያን ፓርክ እና ዛየን የሚባለው ቦታ ነው እጅግ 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 በጣም ሁለቱም ያምራሉ but this is my favorite so far and not ይሄኛውን በጣም እኔ ስለወደድኩት ያኛውን ማሳይ ይሄ ነው እንግዲህ የኩዊን ቅርጽ ያለው ራሱ ተጠርቦ የሷን ቅርጽ አስመስሎ አስቀምጣውታል
እና it's really beautiful እንደወደዳችሁ ተስፋ አደርጋለሁ እኔ በጣም ወድጄዋለሁ እና እንግዲህ ይሄንን ቪዲዮ ከወደዳችሁ ላይክ ሼር ኮሜንት ማድረግ አትርሱ በሌላ ቪዲዮ ደግሞ እስክንገናኝ መልካም ጊዜ thank you so much for coming